አካባቢ ስለሚደረጉ እንቅስቃሴዎች ለህዝቡ ለማድረስ ጥረት ተደርጓል። እኔ ዛሬ እዚህ የቀረብኩት ተላለፉት አንድ ሳምንታት በመከላከያ ውስጥ የተከናወኑ ጉዳዮችን ባጭሩ ሊገልጽላችሁ ነው። በትግራይ አካባቢ እንደተባለው በስምንት ግሩፕ የተደራጀ በስምንት የሽፍታው አመራሮች ስምንት ቦታ ተከፍለው በአንድ ጊዜ ዘመቻ ተካሂዶባቸዋል። እነሱን ለመደምሰስ ማለት ነው። እነዚህ አከባቢዎች የአጽሚና ሃይቀ መሳል አንደኛው፣ ሁለተኛው ነደሳ፣ እነዚህ ምስራቅ ትግራይ ማለት ነው። ዋጅራት እነቦራ ይሄ ደቡባዊ ክፍሉ ማለት ነው። የራያ አከባቢ ያለው ጽጌረዳ ሰሜን ምስራቅ መቀሌ ናት። ሃውዘን የታወቀ አከባቢ ነው። ሰሜኑ ውቅሮ ማሪያ የአክሱም አከባቢ ያለው እና ዛና ነው። ይሄ ማክሱም ነው። በእነዚህ አከባቢዎች ሰፋ ያለ የሽፍትነት ተግባር በሚፈጸምበት ጊዜ ዘመቻ ተካሂዶባቸዋል። እዚህ አከባቢዎች ይሄንን በሚያደርግበት ጊዜ ፍላጎቱም እዚህ አከባቢ የነበሩ ነገሮችን ማወቅ አስፈልጊ ነው የሚሆነው። በእነዚህ አከባቢዎች ትናንሽ ማሰልጠኛዎች ነበሩት። እንደገና ይሄ የጁንታው ግሩፕ መሪዎች ራሳቸውን የሚጠብቁበትም ሰራዊት ነበራቸው። የሰራዊቱ መጠን ወይም ወታደር ነበራቸው፣ ሰራዊት ከመባል ወታደሮች ነበሯቸው። ስለዚህ እነዚህን ሰዎች ለመያዝ እነሱ የእነሱን ከቦ የሚከላከላቸውን ኃይል ማጥቃትና መደምሰስ ስለነበረ እነዚህን አጥቅተን ሙሉ መብሉ ተደምሰዋል። ማሰልጠኛዎቹ ጠፍተዋል፣ ተመትተዋል፣ ተበታትነዋል። ከማሰልጠኛ የነበረው የሞቶ ሞቶ ሌላው ተበትኖበታል። እነሱን ከቦ ሲከላከላቸው የነበረ ሰራዊትም በከፍተኛ ደረጃ ተመትተዋል። ከፍተኛ ደረጃ ማለት ምንድን ነው? ካሁን በኋላ ሌላ ሰራዊት ሆኖ መቀጠል በማይችልበት ደረጃ ላይ ደርሷል ማለት ነው። ስለዚህ ይሄ ጠላት በዚህ አከባቢ ሙሉ በሙሉ ሲደመሰስ ወይም ደግሞ ሲጠፋ አከባቢ ነፃ ይሆናል። እሱንም ለመያዝ ምቹ ሁኔታ ይፈጠራል። ለዚህ ነው የከበበውን በመጀመሪያ ደረጃ ማጥፋት የሚገባል። ይሄ የከበበው ኃይል ወይም ደግሞ ወታደር ስንቅ ያመታለታል፣ ግደል ያለውን ይገልለታል፣ ምሽግ ይዞ ይከላከልለታል። እሱ ለመሸሽ በሚፈልግበት ጊዜ መስዋዕትነት ይከፍልለታል። ስለዚህ ይሄንን ኃይል መደምሰስ አማራጭ የሌለው ተግባር ስለነበረ ሙሉ በሙሉ በዚህ ቅድም በጠራኋቸው አከባቢዎች ተደምሷል። ይሄን ለመደምሰስ ማንኛውም አገሪቱ ያላትን ወታደራዊ አቅም ተጠቅመናል። ይሄ ወታደራዊ አቅም መጠቀም ወይም ቴክኖሎጂ መጠቀም ማለት በእኛ የሚደርሰውን የሰው ኃይል ኪሳራ ለመቀነስ ቴክኖሎጂዎችን እንጠቀማለን። አይሮፕላኖች እንጠቀማለን፣ ሄሊኮፕተሮች እንጠቀማለን፣ ሌሎች ረጃጅም ርቀት የሚሄዱ መድፎችና ሚሳኤሎች እንትን አድርጋለን ማለት ነው፣ ጥቅም ላይ እናውላለን። ስለዚህ በዚህ አይነት መንገድ ነው ይሄ አብሮት የነበረ ኃይል እንዲደመሰስ የተደረገው። አንደኛው ነገር ሊታወቅ የሚገባው ነገር ይሄ ነው። ለምንድን ነው ይሄ ኃይል እዚህ አካባቢ ቅድም የተባሉት አካባቢዎች ለምንድን ነው የቆየው ብለን ካነሳን፣ ዋናው ነገር መቀሌንና ወደ መቀሌ መጋቢ የሆኑ ዋና ዋና መንገዶችን መዝጋት ነው። እነዚህ ዋና ዋና መንገዶች ከተዘጉ አንደኛ መጋቢ መንገድ ነው፣ ዋናው ወደ መቀሌ የሚወስድ መንገድ ነው፣ የስንቅ የሚሄድበት ነው። ሰራዊት ስንቅ ማለት ለህዝቡ የእርዳታ እህል የሚሄድበት ነው፣ የሰራዊቱ ስንቅ የሚሄድበት ነው። ማንኛውም አይነት የሎጂስቲክስ አገልግሎት የሚከናወነው በዚህ አካባቢ ነው።
ስለዚህ ይሄንን አከባቢ አንዱ መስጋት በዚህ አስጨንቀ ምትፈልገው ግማሳካት ማለት ነው።